መስወር እንደምትችል ሰማ ያ ጸላ ላይ እንትኔ በጣም ለየት ይላል አሁን ለምሳሌ አሁን መስወር ይችላል እዚህ ቁጭ ብለ ልጆቼ አለ ጌታ ደማቸው እየፈሰሰ ነው አለ ዘንድሮ ማለት 2016 የትኛውም ጥራጥሬ ዋጋው ከ60 እስከ 50 ብር ካልሆነ እግዚአብሔር ክንዴን ገልጣለሁ አለኝና ቦምቧ እየተንከባለለች እኔ ጋር ለደርስ ስትል የሆነ እኔ ማላቀው ኃይል እየሰማኝ ነው እግዚአብሔር እኔ ማላቀው ኃይል መጥቶ ሸፈነኛል እዚህ ቁጭ ብለህ ሌላ ቦታ የመገለጥ ብቃት እንዳለህም ሰማው አውጭ አሁን ለምሳሌ እግዚአብሔር የሆነ ጊዜ እንደዚህ ብሎኛል ያንተን ልብህን ወድጃለሁ አለኝ ያገለገልኳቸው ከጄ ጋር የተያዘ ፓወር ነው 47 ሰው ጌታን ተቀበለ ዘው እስር ቤት ውስጥ በነምስ የተጠረጠሩ ይገባ ትላልቅ አሁን ውጪ ላይ ሰው እሱ ምናምን ብሎ እንትም ይላቸዋል እዛ ግን እኔን እግሬን ያጠቡኝ ነበር 100% እዛ ውስጥ ያሉት ሙስሊሞች ጌታን ተቀበሏል ውሃ ብቻ እየተጠቀምኩኝ 5 ቀን እንትንላል ያለምንም ምግብ ሲኦል ያያቸው አገልጋዮች ሐሰተኛ ነቢያቶች ናቸው ብለን መደምደም እንችላለን በአዲስ አበባ ከተማ ላይ እግዚአብሔር አንድ ራይ አሳይ ትልቅ በቃ ምን ብልበለ የሚወረወር ዘንዶ አሳየኝና ይሄ ዘንዶ አይታል አይቻለው ይሄ ዘንዶ ደም ሊጠጣ ይወጣ ዘንዶ ነው አለ በጣም ደስ የሚል ነገር ነው እንደው ምናልባት 2016 የይቅርታ አመት ነው ስትል ይስማልና ምን ለማለት ፈልገ እሱንም እግዚአብሔር ነው እኔ ሲጸልይ ለካ አንተ ደውለህ ባክና እንደዚህ ካልከኝ በኋላ በእግዚአብሔር ፊት ወድቄ ጸልይኩኝ እኔ ያ ጸላ ላይ እንትኔ በጣም ለየት ይላል ተንበርክኬ የተወሰነ ሳጸልያለሁ ከዛም በኋላ ረጅም ጊዜ በልሳን ነው ማወራው ከዛም በኋላ ይሄር ቁጭ ይያልኩ ነው መጸልየው ግን ጌታን ራሱ አይውት ተገለጸልኝ አዎ ራሱ በቃ ነጭ በነጭ ለበሰ ነው ራሱ መጣና አየር ላይ የተሳፈፈ ነው ራዳ ባሳፋየ በቃ ለነግር አልችልም የነበረውን ክብር ማለት ነው ራሴን ለከ ዮሐንስ እንዳለው ሳትኩኝ በወቅቱ ከዛም በኋላ እግዚአብሔር እንደዚህ አለኝ በኢትዮጵያ ምድር ላይ በ2016 የይቅርታ ቀን መታወጅ አለበት እንዳመት ነው እንደቀን አንድ ይቅርታ አንድ ቀን በቂ ነሽ ብለ ታስባለ ለይቅርታ አንተ ካመንከበት አንድ ደቂቃ በቂ ነው እሱ እንደውም እኔ አተጋባበርን ውስጤ ነው በቃ ልብህ አሁን በጣም በድዬ ከሆነ አንተ አንድ ደቂቃ አንተ ከእግዚአብሔር ጋር ያለን ኮኔክሽን ካስተካከል እግዚአብሔር ያችን ነው የሚፈልገው አለቀ እግዚአብሔር ጋር እንደሰው ብዙ ፕሮሰስ የለም ስለዚህ እግዚአብሔር የይቅርታ ቀን ይሆናልኝ በጣም ያየሁት ነገር ያው ይከብዳል ግድ ይከብድም እንተናገር ማለት ምን እንደሆነ ታቃለህ ልጆቼ አለ ጌታ ደማቸው እየፈሰሰ ነው አለ ሰው እየሞተ እየታረደ ነው አለ ጌታ እግዚአብሔር ይህ ነገር መቆም አለበት አለኝ ጌታ መቆም አለበት ልጆች እንደበግ እየታረዱ ነው አለ ከኔ ዓለም አይደለም ይሄ አለኝ ጌታና እኔ እንዴት ሰው እንደሚረዳ አላውቅም ለኔ ራሱ ለመቀበል በጣም ከባድ ነው እና እግዚአብሔር ቺን ምድር በይቅርታ እንዲያያት በይቅርታ ለወደዚች ሀገር እግዚአብሔር ፊቱን እንዲመልስ አንድ ቀን ቤተኛውም አይማኑ ተቋም ያለ ሰው ቤተኛውም ፖዚሽን ያለ ሰው
عندن كان لقيتا ستو بقيتا في تودكو شيء مرت كلام منه ودفيت ما نمسو لي كوا كامو ما يشلو نعكر الله ما نمسو ما له تنو ما نمسو لي كوا كامو يا لهونو نعكر الله إني هزاري بانديت بانديس كسبت لما تفا لما تجعل بابت مدر إكلل إنتنانو إكلل إنتنانو إنتن إنتنانو بلن يتجاد دلنو أنيكن جيتان يا ساي أني إخبار سو በኢየሱስ ስም ዋጥጣ በኢየሱስ ስም ብቻ በጣም ይከብድ ነገር ነው እግዚአብሔር ሰው በጣም ይከብድ ነገር ነው ለምን እግዚአብሔር በኔ በኩል ይሄን ነገር ሊናገር እንደፈለገ አላቅም نا إثيوبيا وست يتنيونم قوانقوا يمينا غرسو عندن كان لني ساتو بيكرتا فيت نين مفلق عالبت كذي بفيت بيت بيت كرسياني تو بيت أمنتو يتسالي عالبرموي يتسالينو دينا هون عالنجيتاني بطور مكنياتي هون بالب بغيجيت مكنياتي هون سون نغرغن عالغلس عالنجم جيتا يلي جو چي دم جيني يفسسانو لك أبيل دم كمريت ودا سما إن دجوها يلي جو شيء دم ودني يجوهنو بتام ميجرم يا أبيل دم كمريت ودا غزابير جوهو أبيل كايلين علمارم كايل منونا تك بس بزو بمدربدا موتة سلزي يي كرتاكن إن دم ياسفلك እግዚአብሔር ነግሮኛል ይሄንን ፕሮግራም የሚከታተል ሰው ካለ ለይቅርታ ልቡን ማንነቱን ማዘጋጀት አለበት ካላዘጋጀ እቺ ሀገር እንደዚሁ ምትቀጥል ከሆነ ከባድ መቋቋም ማትችለው ኃይለኛ አስፈሪ የሆነ ነገር አለ ምየሩ ነው ጥሩ ነው ስሜታዊ ሆን እንግዲህ ያ መልእክት ያሳለፍከው ይሄ መልእክት እንግዲህ አንተ መልእክት የሚከታተሉ ሰዎች ያው ይቅርታ ከዘርም ከሃይማኖትም ከምንም በላይ ፋል ሁሉም ሰው ይቅር ቢባባል ማንኛውም ሃይማኖት ማንኛውም ሰው ምንም የሚከፋው ሰው አለ ብዬ አላስብና ትልቅ መልእክት ነው ያሳለፍከው ወሬ ላይኛው ራስ ጉዳችን እንለፍና መስወር እንደምትችል ሰማ እሱ እግዚአብሔር ሰው ትሰወራለህ ከሰዎች ከጣላቶች ትሰወራለህ አሁን ለምሳሌ አሁን መስወር ቻለህ እዚህ ቁጭ ብለህ እዚህ ቁጭ ብዬ አልችልም ለምን እንደማልችል ታውቃለህ እኔ እግዚአብሔር የሚሰውረኝ በኔ ላይ ክፋት ከሚያስቡ ሰዎች ነው እንጂ ፐርሰናል አይደለም የምትሰወረው ፐርሰናል አይደለም ፐርሰናል እያየኸኝ አልሰወርም ለምን እንዴት ነው ታዲያ መስወር ማለት ነው አሁን ለምሳሌ አንተ እኔ ጋር አንተ ለኔ ፕሮግራም በኔ ፕሮግራም በኔ አገልግሎት ወይንም ደግሞ በኔ ላይ የሆነ ነገር እንከን ፈልገ እኔ ለመጣል እኔን ላግኝ ብቻ ብለህ ጥርስ ምነክስ ከሆነ ለመግደልም ጥሩ ምትዘጋጅ ከሆነ ሰውራለሁ በጣም ብዙ ጊዜ ተሰውራለሁ ኮምሶር ማለት አትታይም ማለት ከመታየት ውጭ እኔ አይምቶ ነው እኔ በጣም ብዙ ማለት ያው ምድር ላይ ስጋ ለብሰ እስክትን በመጥቶ ከስጋ ውጭ ከሉናው ጨምጥቶ ነው ተሰውር አይደለም አሁን ለምሳሌ እንዴት መሰለ ያ ነገር ከኔ ጋር ንክኪ ያላቸው ሰዎች ካሉ ማለት እኔ ማልፈልጋቸው ሰዎች እነሱ ደግሞ እኔን በቃ ኮቴ ለኮቴ ተከታተለው ይፈልጉ ሰዎች ካሉ እኔ ጋር ያለው ኃይል እኔ ጋር ያለው ጸጋ ከነሱ አይን እንትን ይሰውራኛል አኔ አሁን እኔ ማያቸው አሉ እነሱ ማያዩኛሉ አሁን ለምሳሌ የሆነ ሰው መጥቶ በሽጉጥ ልግደልህ ቢል ሽጉጥ አይመታህም ማለት ነው ጀወለሱ እሱማ ምን እሱኮ የተመካከረና ስንቴ ሆኖ ያለፈ ነገር ነው ስለዚህ ምንም ነገር አስተዋወስከኝ እንደው ከዚህ ማለት አንድ ጊዜ መኪና ይዤ ነበር አስኮ ከታ በውስጥ ወደ ውስጥ መተ በኩብልስቶን ወደ አዲስ ሰፈር የሚያመጣ ቁልቁለት ኩብልስቶን አለ ከመሰወር ጋር ይያያዛል ቁልቁለቱ ልክ እንደጀመርኩት ፍሬን እንብያለኝ እና አራት ካኔ ጋር አራት ነበርን አንድ ሴት ሁለት ወንድ ነበሩ
ሁለት ወንዶች ከኔ ጋር የሚያገለግሉና የሚሰሩ ናቸው። ቁልቁለቱ ስፒዱ ልነግር አልችልም። ጠዋት ነው፣ ህፃናቶች ኬጂ ትምህርት ቤት እየሄዱ ነው። ትላልቅ አባቶች አሉ፣ እናቶች አሉ። ባጃጅ ጥግና ጥግ ቆሟል፣ መኪናን ጥግና ጥግ ቆሟል። ፍሬን እምቢ ብሎኛል መኪናው። አየር ላይ ነው የሚከንፈው እና ሰው ምናምን አልገባብህም። እሱን ልነግር እኮ ነው። ሰው ተንበርክኮ የከታ አካባቢ እዛ አካባቢ እዚህን ቅስተት ያዩ ሰዎች ሊያስታውሱ ይችላሉ። ይህን ነገር ማለት ነው። ይህን ቪዲዮ ካዩ ሊያስታውሱ ይችላሉ። እና ቁልቁለቱ ወደ 300 ሜትር ነው። 300 ሜትሩን አየር ላይ መኪናው እየበረረ እየሄደ ከምንም ጋር ሳይጋጭ ድልድይ ጋር ሲደርስ በዛ ስፒድ ማለት ነው። ድልድይ ጋር ሲደርስ ደግሞ የሆነ ቀይ ኮሮላ መጣበት። ከዛም በኋላ የምትሰውረው ኃይል ስል እኔም ከኔ ጋር ያሉ ልጆችም መኪናውም ያቺ ድልድይ ላሳይ ይችላሉ። ወስጄ ተሻገርን። መኪናው ተራራውን ወጥቶ ሲጨርሶ ታክሲ መያዣ አለ፣ አዲስ ሰፈር አዲስ አስፓልት ተሰርቷል። እዛ ጋር ሲደርስ ማንም ሳያቆመው ለራሱ ቆመ። ከዛ ምንም ጋር ሳትጋጭ በምንም ጋር ይሄንን ታምሩ ለማ የሚባል ልጅ አለ ከኔ ጋር የነበረ መመስከር ይችላል። ሰለሞን ጎሳይ የሚባል ልጅ አለ መመስከር ይችላል። አንደኛው ደግሞ ጥሩ ወርቅ ትባላለች ልጅቷ መመስከር ትችላለች። ይህንን እውነት ማለት ነው። ልጆቹ እንኳን ያን ቀን እስከ ዛሬ ድረስ ድንጋጤ ከወስታቸው አልጠፋም። እኔ ግን እኔ ጋር ያለውን ኃይል ስለማውቀው ምንም አልመሰለኝም። ወረድን ከመኪና ተንበርክከን አመሰገንን። ዞር ስንል ህዝቡ እያለ ነው እንዴት እንዲህ ሊሆን ቻለ? እንዴት መኪናው ድልድዩ ጋር ከዛኛው መኪና ሳይጋጭ ቀረ? እንዴት ደግሞ ማንም ሰው ሳይጎዳ እንዲህ ሊሆን ቻለ? አንተ ምን አይነት ሰው ነህ? እስኪ በቃ በጣም ብዙ ነገር ነበር እና ሌላ እንትን ይመጣል ብለን ከዛው መኪናውን አስነስተን ከዛ ሄድን። እዚህ ተሰውረህ ከአደጋ ተርፈሃል። እኔንም ከኔ ጋር ያሉ ሰዎችም ተሰውራል። ሌላ አንድ ነገር ልንገርሽ፣ በጣም ወሳኝ የሆነ ነገር ወንድሜ የኦሮሚያ ልዩ ኃይል ነው። ኦሮሚያ ልዩ ኃይል ውስጥ በፈቃደኝነት ገብቶ እያገለገለ እያለ መከላከያ ወደ ስፔሻል ኮማንዶስ አመጣውና ብላቴ ለዘጠኝ ወር አሰልጥኖት ወደ ግዳጅ አወጣው። ዴይ ቱ ዴይ እንደዋወላለን፣ ይከታተለኛል፣ እከታተለዋለሁ። እና አንድ ቀን ዛሬ ግዳጅ ሊሄድ ነው አለኝ። ልትሄድ ነው ግዳጅ? አዎ። እሺ ሂድ አልኩት። ልክ እሱ እንደዛ ብሎኝ እኔ ራዕይ ማየት ጀመርኩኝ። ጦርነት ነው። ከዛም በኋላ ብዙ ክስተት እንደሚከሰት መላእክቶች አሳዩኝ እና እኔ ጋ ያሉትን መላእክቶች ያንን ልጅ እንዲሰውሩት ላኳቸው። መላእክቶቹ ወንድምህን ይኸው አለ፣ አልሞተም፣ አሁንም መንግስትን እያገለገለ ነው። መላእክቶቹን ላኳቸው። ምን እንደሚሆን ልንገር። ከዛም በኋላ ልክ ሲሄድ ገና ቦታ ሳንይዝ ትኩስ ተጀመረብን አለ ልጁ ማለት ነው። ከዛም በኋላ እኔ ዲሽቃ ነው የሚይዘው ልጁ፣ መሳሪያው ዲሽቃ ማለት ያው በጣም ትልቅ ነው። እኔ በፎቶ ነው ያሳየኝ። ከዛም በኋላ እሱን ከአውርደን እስኪ ተክል ድረስ በቃ ጓደኞቼ እንዳሉ ተመቷል፣ ሌላው ለሀገር ክብር ተሰውቷል አለኝ እና እኔ ደግሞ አስተካክዬ ስተኩስ እንትን አይመታቸውም አለ፣ እንዲህ ያራግፋሉ አለ እና ከዛም በኋላ ቤቱ ላይ እኔ እሱ ሆነን የምናወራቸው መንፈሳዊ ነገሮች አሉ። ከዛም በኋላ አንተ ያልከኝ ነገር ትዝ አለኝ አለ። እኔ ያልኩት ምንድን ነው፣ አንድን ሰው መሳሪያ አልመታም ካለ መሬት አስነክተ ከተኮስክበት ይመታል። እና ልጁ ወደዛው ያው በዛ ቅጽበት እንግዲህ መላእክቶች ናቸው። ይሄ መሬት ማስነካቱ ከምን ጋር ይያያዛል? እዛ ጋር ከአምልኮ ጋር አይደለም። እዛ ያ ሰውዬ ጋር የተሰራው የጨለማ ስፕሪት ይከሽፋል። እግዚአብሔር ሰማይን ሲፈጥር ቃል ኪዳን አለው፣ ገብቷል። ያለ ምሰሶ ነው ያቆማት። ስለዚህ ልጁ ብረቱን መሬት አስነክቶ እንትን ሲል በቃ መታቸው ማለት ነው። እና በጣም ብዙ ነገር ተፈጠረ አለ። እና ከዛ በፊት ግን እንዲች ወረወረብኝ አለ ቦምብ። እና ቦምቧ እየተንከባለለች እኔ ጋር ልትደርስ ስትል የሆነ እኔም አላቀው ኃይል እየሰማኝ ነው፣ እግዚአብሔር ስም እኔም አላቀው ኃይል መጥቶ
شفنين يالا يا من دنو انكوان راسي كنيغار كونتاكت يالو سو بني كنيغار ميسالي سو كالا كتن يوم كفو نغر يسو ورال نا بزا غاتامي ياليش كمو ترفو زارين سيزي انتبچاس هاي هون ليلوچن ميمسور ليلوچن لبقات اللا استما ما يبقات يهي بقات يمتو دمو اغزاب هيرنو جي انت فلقي عمل فلقي ወይ ሌላ ቦታ ሲዳስ አይደለም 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 በታምር አይደለም ሌላኛው ደግሞ እዚህ ቁጭ ብለህ ሌላ ቦታ የመገለጥ ብቃት እንዳለህም ሰማው እዚህ ቁጭ ብዬ ሌላ ቦታ የመገለጥ ሳይሆን እዚህ ቁጭ ብዬ የተከለከሉ ቦታዎች አንድ ማን አሁን እኔ ሄጅ ማልገባበት ወይም ደግሞ ሌላ ሰው ሄዶ ማይገባበት ቦታ ሄደ ለምሳሌ ወህኒ ቤት ሄደ አዎ እሱ ክልክል የሆነ ቦታ ወህኒ ቤት ከተሳረውት ውጭ መግባት አይቻልም ነገራችን አሁን እንዴት ሆነ መሰለህ ያ ወንጌል ለ ወንጌል መታክሶ ኮንክ አንተ ወንጀልን ታቃለህ ማለት ነው ስለዚህ ከወንጀል ራስህ ምን ታረጋለህ ትጠብቃለህ ይሄ ግልጽ የሆነ ነገር ነው ወንጌል የሚያክሰው ወንጀል አይሰራም ታዛዥ መሆን አለበት በቃ ወንጌል ግን ማክበር አለበት ወንጌል የሚያክሰው ወንጀል አይሰራም እና የሆነ ጊዜ ላይ ምንም በማላቀው ጉዳይ አንድ ኮማንደር ተፈልጋለ ብሎ መጣና ያዘኝና ፖሊስ ጣቢያ አስገባኝ። ኦኬ ባካል ይዞ ሄደው? አዎ ባካል ይዞኝ ሄደና እንዴ ምንድነው እየተፈጠረ ያለው ብዬ አዳመጥኩኝ። ከዛም በኋላ የኔ መርማሪ ይሄ ልጅ ክስ አለበት አለ። እሺ ክሴ ይደመጣል? ሲታይ ክሴ ምንም አይነት ማስረጃ የለውም ምን የለውም ምንም አይነት ነገር ነው ምንድነው እግዚአብሔር ሊሰራ የፈለገው ብዬ ጸለይኩኝ። በጣም ይገርም እኔ እዛ በቆየውበት ቀናቶች ያ ወይ ኦኬ ለዚህ ሰዓት ታሰርክ አይደለም ቀናቶች ምን ያልቀን አራቀና መስከን እኔ በዛ በቆየውባቸው ቀናቶች ያ ጣቢያ ቻርች ነው ይሆን ስለዚህ ገብተህ ነው እንጂ ሄደህ ዳይሬክት በአካል ገብተህ ነው እንጂ ተገልጸህ ወይም ደግሞ የማይሆን ቦታ አሸንፈ ሄደ አይደለም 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 ማለት እግዚአብሔር ማለት ያው ምንድነው ሰማውት የሆነ ቦታ ሆነ ወይ በራይ ወይ ደግሞ ባካል ሌላ ቦታ ሄደ አገልግሎት አካፍለ ተካፍለ እንደምትወጣ ስለሰማው አይደለም እንደዛ ሳይሆን እኔ እግዚአብሔር ማይገቡ ቦታዎች ማንንም ሰው ደፍሮ ማይገባቸው ቦታዎች አሁን ለምሳሌ እግዚአብሔር የሆነ ጊዜ እንደዚህ ብሎኛል ያንተን ልብህን ወድጃለሁ አለኝ እና ምንድነው እግዚአብሔር ልብ ነው ልጃለው የሚለው ምን እኔ አይተው ነው ምናምን ብዬ ከሰዎች ጋራ ያው ስታወራ ታወራለህ አይደለ አሃ ደፋር ነው ያለ እኮ ነው እግዚአብሔር ከዛም በኋላ የትኛውም የደፍረት ጥግ ነው ይጋለ ማንንም ሰው ጋር የለ ማለት ነው አሁን ለህይወት ሰው ይፈራል አይደለ የሆነ እግዚአብሔር ተናገረው ለመናገር አንዳንድ ነገሮች ቤተሰቦችስ ልጆችስ እኔ አልፈራም ለምን ከኔ ጋራ ማንንም ሰው ሊደርስበት ማንንም ሰው ሊነካው የማይችል ኃይል ሰማይ ኃይል ስላለ ማንንም አልፈራም እግዚአብሔር የነገረኝ ነገር በድፍረት በኮንፊደንስ ተረጋግቼ ከስብዬ እናገራለሁና እዛ እስር ቤት ውስጥ ያገለገልኳቸው ከጄ ጋር የተያዘ ፓወር ነው 47 ሰው ጌታን ተቀበለ እዛው እስር ቤት ውስጥ ወንዴ ካሉ ነፍሳቸውን ነው የሚያርተው ከዛ እስር ቤት ወጥተው በጣም የሚገርም ጸልዬላቸው ነው የወጣሁት እንዴት በቃ ወጡ በሶስት ቀን ውስጥ 47 ሰው እንግዲህ 47 ሰው ለዛውም ብዙ ነው በነምስ የተጠረጠሩ ይገባ ትላልቅ አሁን ውጪ ላይ ሰው እሱ ምናምን ብሎ እንትም ይላቸው አለ እዛ ግን እኔን እግሬን ያጠቡኝ ነበር በጌታ ፊት ነው ምነገር ያ ይሆነው ለምንድን ነው ከኔ ጋር ያለው ኃይል በጣም ከባድና ልጆቹን በቃ እንዲሸነፉ እንዲገዙ በጣም ተቀየሩ ከዛም በኋላ ወጥተው ቤተሰብ የመሰረታ አለ በቢዝነስ የመነጠቀ አለ በጣም ታይለንትድ የሆነ አለ ልነግራልችልም እና ይገርመኛል እነሱን ሳይ ማለት ነው እና ጌታ ክብሩን ይሰጥ እንደዚሁም ደግሞ አንድ ጊዜ ይሄ እኔ ያቃሉ ይሄ ሆለታ ነው የሆነው ሆለታ ጣቢያ ላይ ነው የሆነው እንዳጋጣሚም ደግሞ እግዚአብሔር ቅሊንጦም ገብቻለሁ ኦኬ በምክንያት ወንጀል ሰራለማ አላልዘራው እግዚአብሔር አይ ፖስታያም ከገባ ክሊንቶም ከገባ መቼም ማንም ሰው ዝም ብሎ ሰው ወንጀል ሳይሰራ እስር ቤት ሊገባ ይችላል ብዬ ፍራስ ነው አንድ ነገር ልንገርህ አንተ የማን ነህ የማን ልጅ ነህ እኔ ክርስቶስ ልጅ ነኝ የክርስቶስ ልጅ ነኝ
عند نجار لنجارك إخبار ميفلقة ومبدينه بتامس تجارين قدايم توت كوراچن ساولن كو زارا سرام رافز تانجلاي ومبدينه برادلة ميجرمي انديت اندتك أيرو لنجارلشل إخبار بمكنيات وصلني زا زام لكانات نيكويوت لا مسكرا أردلم جلسنا تاريخي سلفلك وين يمن يتطرطري ادله زابوتا لا يني اهون ونجلنيا نك تبي سايون يركوت تطرطري تبي يني يركوت لازم تطرطرك السو يلف اكزافير ساون اسفلك مزيكا لا مساله انت ليكونوا اهون مسكرنت يسطى سلهونه كون اه اه اي كوي السو يلف لمن انتنو متام بزوم اندزي أنت نميل لجار على منينجن أنا مفلجو نجار سلام لنا زابير زاي وسادة زاي وسادة جباهون زابو تلاي بتام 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 مالتب كاتشو تلاليك سوتش علو لبباتشو لجزابير كرب هنا سوتش علو جزابيرن مفلجو سوتش علو سالي كلاتشو هنن تجا كافل كاتشو النسو زاهونو أنا سالي يلاتشو يوتشي نجاراتشو تسارع እግዚአብሔር ይልካል ምክንያት አለው ወይኔ ላከኝና አገለገልኳቸው አሁን 100% እዛ ውስጥ ያሉት ሙስሊሞች ጌታን ተቀበሏል 100% እዛ ውስጥ ያሉ ኦርቶዶክሶች ቀደም ብያለሁ በግዳይ ተቀበሏል ለምኔ እኔ ጋር ያለው ጸጋ ግን በቃ እኛ እስከዛሬ እንደዚህ አይነት እኔ መስሎኝ አላቅም ነበር ለካሄኖ እንትን ያደረገኝ ብሎ ወደ ራሳቸው ተመልሶ ንሳ ገብቶ ከእግዚአብሔር ጋር ታርቀው አሁን ምን ቢየል እንደርህ አላቃቸውም ነበር አያቆኝም ነበር እግዚአብሔር ለኔ ለነሱ እኔ ላከ በጣም ተጠቀሙ ከዛም በኋላ ይወጡ አሉ ውጪ ላይ አሁን ወዳጆቼና የኔ በቃ የንተን እንትን ቤተሰቤ ምላቸው ከቤተሰቤ ልክ እነሱ ነው በጣም እግዚአብሔር ህይወታቸውን ቀይሮ ማለት ነው ስለዚህ እግዚአብሔር እንደዚህ እንደዚህ አይነት ቦታዎችን ይልከኛል በጣም ጥሩ እንደው ምናልባት በተለይ አሁን ኢትዮጵያ ያለችበት ጊዜ በተለይ በኑሮ ውድነቱ በጣም ከፍተኛ ደረጃ ላይ የደረስንበት ጊዜ ላይ ነው ያለነውና ከምንመገበው ምግብ ጀምሮ ከምን ተቀማቸው ቃዎች ድረስ የዋጋ መናሩ በጣም በከፍተኛ ሁኔታ ጨምሯልና ምናልባት ደግሞ አንተ ከእግዚአብሔር በዚህ ጉዳይ ላይ ከእግዚአብሔር የተቀበልኩት ቃል አለ ያልከው ነገር አለና እስኪ እሱን በተመጣጣኝ ለሱ እግዚአብሔር አንድ ቃልም ሰጥቶኛል እሱ ላምብበው ተፈቅድልኛል አይደል እግዚአብሔር ሰው አንደኛ ሁለተኛ ነገስት ምዕራፍ 7 ላይ ያለቃለው እንደዚህ ይላል በጌታ በኢየሱስ ስም አነባለው ኤልሳም የእግዚአብሔርን ቃል ስሙ እግዚአብሔር እንዲህ ይላል ነገ በዚህ ጊዜ በሰማርያ በር አንድ መስፈሪያ መልካም ዱቄት በአንድ ስክል ሁለትም መስፈሪያ ገብስ በአንድ ስክል ይሸመታል አለ ይላል እግዚአብሔር ይመስገን እግዚአብሔር እኔ ያሳየ በጣም ወደ እግዚአብሔር ያለቀሱ ያሉ እናቶች በጣም ወደ እግዚአብሔር ያለቀሱ ያሉ አባቶች በጣም ወደ እግዚአብሔር ያለቀሱ ያሉ እህት ወንድሞች አሉ ልጆቻቸውን ማሳደግ ያልቻሉ ከሚያገኙት ሴለሪ ጋር ከሚያገኙት ደሞዝ ጋር ያልተጣጣመ ያልተዋደ ያልሄደ እና እግዚአብሔር ለዚህ ነገር እኔ እንደዚህ አለኝ እኔ ዘንድሮ ማለት 2016 የትኛውም ጥራጥሬ ዋጋው እኔ ተመን አውጪ ሆኝ አይደለም እኔ ከእግዚአብሔር ዓለም የተቀበልኩት ነው ብያለሁ ዋጋው ከ60 እስከ 50 ብር قال هنا اغزابير كندين غلطالو عليه انديت نو كندين مغلطو اغزابير هو اني لمن دي نو زندرو ما يهن نغر غار متانكاكاني اني اندزيو موسر كفلكين وسدي اوكي مدر لاي اني اتاسقاي
لمن ساو بتام بزو ببزو انجل انين يترغم مسله هنا مندين نو لمندين نو متلين سلاين اغزابير اندزي عليه مريتو يمان نو علي يانتا نو افرو يمان نو علي يانتا نو اني ملسي ايش زنام ما زنبو مان نو اني علين جيتا ما بقلو مان نو علي اني علي تادا بني هنا نغر لاي ان انت كمريت تنستاچو اند فلغا ارغاچو لجوچي انداي اندي بالو بلتو اندي تقبو ما تارغوت اني انداي ما انداي مسغنو ما تارغوت دبطال انين انداي عملكو ما تارغوت لمين دي نو علي انا اغزابيهر اندزي علي زندرو بزي اغاطامي بيتنيوم بطراطري لاي كا اوسادر جمراچو كتلالك يهل نقاديو جمراتو كتلالك يهل مغازن جمراتو كأهل غار بتيازة نغرلا يمسرو سواج اقزابيهل زندرو كالتستكا كلاتو كالتمل لساتو كبار نغر اللالي كزاو اقزابيهل من دينو كبارو نغر يالو بيجي جيتا ستايقو نيكست ييرلا عيرون كاير اللالي نا لزيم كالتاو تالي نالي باد دبابي وطالي لزي يلي تازاي كونكوين ኔክስት ኢየር ላይ ይሄን ነገር ማስተካከል የሚችል ሰው ካላስተካከለ አፍታሙም ደሃው ወደርከም ጣላህም እኩል ይራባል። ጌታ ቃል በቃል ይሄንን አሳይቶኛል እኔ ቃል በቃል ማለት ነው። ስለዚህ እግዚአብሔር አሁን እየተራቡ ያሉትን አሁን በኑሮ ውድነቱ ምክንያት እየተራቡ ያሉትን ጠጣም እንዲራቡ ማድረግ አይሆንም። እግዚአብሔር መንገድ አለው እንደዚህ እንደዛ ሲል እግዚአብሔር ተመለሱ ይላል። ከቷል እግዚአብሔር የረህራይ አምላክ ነው ግዜ ይሰጣል እግዚአብሔር ይታገሳል እግዚአብሔር እንቢ ይያልክ ግን ያስራብከ ከቀጠልክ እግዚአብሔር ዳሃውን በጥበብ ይመግባል ዳሃውን ጋር ባንዲት ባቀላ እንትን 3 ቀን ያድር 4 ቀን ያድር ይችላል እኔ አሁን እኔ በራሴ ላይ ያየሁት ነገር ልንገር ውሃ ብቻ እየተጠቀምኩኝ 5 ቀን እንትን ላል ያለምንም ምግብ አይቻለሁ አምስቀን ሙሉ አምስቀን ምንም ሰርቫይቨር ጋር በቃ ምንም ከመንፈስ ዓለም ጋር ያወራው ስለዚህ ቢሰቦች ምን ይሏል ባለቤት ብላልጆች ብላይሉ ምንም በቃ እኔም ባህሪ አቃለሁ እኔ ባለ አምስቀን ካልፈለኩኝ እኔ ራሴ ካልፈለኩኝ ምግብን እንትን አልልም ብዙም አይደለው በጣም ይገርም ማለት ነው ስለዚህ ይሄ ጠንከር ያለ መልእክት ነው ይሄን በዚህ ላይ የሚሰራ የትኛውም አውሳደር የትኛውም ነጋዴ የትኛውም መጋዘን ያለው የትኛውም ሰው እግዚአብሔር ተጠንቀቁ ይላል ተጠንቀቁ እግዚአብሔር ስለዚህ ዋጋውን አውርዱት ነው ዋጋውን አስተካክሉና ደሃው የደብቃችሁትን ማውጡ አውጡ አውጡ እግዚአብሔር አውጡ ይያለ ነው አውጡ ይያለ ነው ብዙ ነጋዴዎች መጋዘን ላይ ሊወደድ ይችላል በሚል ምክንያት እየከዘኑ ያሉ እየከዘኑዎች እንዳለ ስለሚታወቁ አውሳደሮችም ወደ ገበያ አውጥተው ደሃው ጋር እንዳይደርስ የሚያደርግም ካለ የሚከተለው አመታት ላይ እህል ቤት ያለው እህል መጋዘን ያለው እህል በኦሮምኛ ዳናው ይባላል በአማርኛ ነው ትል ይልግለጥልክ በትል ይመታል ወደርከም ጣላን ይሄን ባይነ ረብረቱ ይነቅዛል ይነቅዛል ከሚነቅ አገግሉ ታይብል አዎ በጊዜ አውጥቶ እንደዛ ቢጠቀሙት መልካም ነው በጣም ጥሩ እንደው ጥያቄዎችንም ያጠናቀቅኩ ነው እንደው ወጭርሻ አንድ ሁለት ጥያቄዎችን ላንሳና እንጨርሳለን እንደው ስለ ሐሰተኛ ነቢያቶችና ስለ ሐሰተኛ አገልጋዮች ምን ታለ በተለይ ደግሞ ሰሞኑንም አንድ ኦቨርት ኤንጅል የሚባል ነብይ ከውጭ ወደ ኢትዮጵያ መጥቶ ነበርና ስለሱም የምትለው ነገር ካለ እስኪ እኔ ስለሱ ልክ እንዳየሁኝ ጸለይኩኝ ማለት ወደ እግዚአብሔር ጸለይኩኝ ይሄ ሰው ማን ነው ብዬ ወደ እግዚአብሔር ዓለም ጸለይኩኝና እግዚአብሔር ይሄ ሰው ተሱ ዓለም እንዳልሆነ ሮንግ እንደሆነ ተናገረኝ እና አጋጣሚ አላገኘሁኝ የሚዲያ አጋጣሚ ማለት ነው ስለዚህ ያን ሰዎች ሄደው አገልግሎቱን ባይቀበሉ መልካም ነበር ካላል ካይቀር አንድ ነገር ላንሳልኝ ኢትዮጵያ ውስጥ እኔ ጋር ያለው ኃይል በጣም ከባድ ስለሆነና እግዚአብሔር ከልጅነት ጀምሮ ካፈጣጠረ ጀምሮ ኪዳን ያለብኝ ሊስሎንክ ነው ሰብሬው ጣውት ስም አልጠክስም ፓወር ኢምፓርቴሽን ተብሎ ኢትዮጵያ ላይ የሚሰራ የሆነ ነገር አለ ገልገል ሁሉ ይሄዳል ፓወር ነው ኢምፓርቴሽን የሚያደርገው በጣም ይገርም አንድ አገልጋይ አልተነሳም ከዛ በኋላ አንድ
أقول جاي عندك عندك بقى أجانين تموتة تيجوا يرم فلذي نزاي نسويش وده أجر سيمتو بتاعن تنكاك يفعل لنا منهم أين تنيا كان نسوا منك قبله إلا تنيا قال له راسو بكينه تقدم بيا له يتوحي أوست كبار تقال له علم تتكلم بيت علم تتكلم بيت كبار تقال له كنا بتاعن بزوج سيد الجوج وند الجوج كام بالا ينسالو نا يانن يانسو أقل قلوتهم منهم بجزابير علم أني جزابير جزابير علم على سايجينيم على تقبل كتهم جزابير عصو رونجن وعلي فلذي يا كزاسو power impartation ميادر قصو يا تكلن يا الهون زر نو ميزار أو مالتهم زروم دعمو روك أيدهم ب بشوك تطلالفو ويدمو دركو تولجو ميكار زر نو دس يلا أنا أهون عند غرلينجر غواي مولتو على بالك هادراش أنا مدرك لا يني لبالك أنت نازع تجا أنتي سمعش أنت نازع الله شو بيجال صلي يني أقول قلوا تمار الله أنا خفيت لفيت نوم جمره خفيت لفيت ندز مسمار أمساسو كت كتك أمتا لامساو مساو مزجوا أنا بالو كسامي مزجوا إنجي أنت تبلو بلو بونا نجار بدر دابيت ستنجي نجار على نب ايه اسافر على قبطه تكلنيا اجزاب ديش الله تشو يالكينو اوا تكلنيا انت اجزابير سو كونك በጣም እኔ ያዘንኩት በጣም ያዘንኩት ከተለያየ ሀገር ሰው እየተጋፋ ምን ይያለ እግዚአብሔር ጸጋ አለባችሁ ብሎ ይሄዳል አይደለ ሳይጸልይለት ይመለሳል አዎ ሳይጸልይለት በጣም ይገርም ማለት ነው እና ለምን እነሱ ሚያገለግሉት በራሳቸው በዘረጉት መረብ ስለሆነ ከእግዚአብሔር ዓለም ጋር ያልተገናኘ ስለሆነ ነው ብቻ ግን እነዛ ሰዎች ከእግዚአብሔር ዓለም ጋር ቢገናኙ ለመደዳው ቢጸልዩ እግዚአብሔር ለመደዳው መልእክት አለው እግዚአብሔር ቀዩን ወልዶ ያኛውን አላሳደገም ገብቷ አንተ አምነህ እዛ ቦታ እስከተገኘህ ድረስ እግዚአብሔር ለሁሉም ሰው መልእክት አለው مرتو أي نعكر مجزابي يعني غزى أنت بمكتلو كان ينعكر على مجزابي أي أيلم أنت بيتشا لب تزجاجتو بيتشانا مجزابير كارم يلا المسألة يلب زجاجت خمان كسو يملاس مل سدمو كجزابير زندلو يلا أنت تزجاجت كير مجزابير ينعكر لا نزال مجزابي سلزجي بالفو يعني سه تواجل جاوش سيقول أيها تواجل جاوش حاسة يعني بياتوش ناتشو بدل ما دم دم جلاله حسيتني أنا بياتوش ناتشو بتشا سايحون إخزابهير ثملاسو كحسيت لميمد. أكوس لذي حسيتني أنا ناتشو مالتش. آه حسن ده حسيتني أنا ناتشو نجي. هيكو إيه تقدر لتنا جروكو. حسيتني أنا ناتشو كو. أول لما. بكي يجلس كاتشو الناس إل دانسا إن يوتشوفا. أهون أنا نقدر نجركين. حسيتني وش تاني. أنا جاي على سجدة نجركو كو. شرشلاي بتشار لمي شراو. كافيوس اغاني سيجوعي شالوني تاكسيوس اغاني سيجوعي شالو يونا بوتالاي اغلقلوني ياتم بوتالاي بطعمي جرمت جوش شاتي يكابو اغلقيا لوني ياتو اغلقيا شالو اغزاير نزيلا شال دبي يمالت لاني نزام غفتان راسين تبدلى كبدت بميانا سوي تكبس لير كارلا غفتان ጸጋ ካለብህ በኮንፊደንስ ተንቀሳቅሰ እግዚአብሔር ካንተ ጋር ከሆነ ክንዱን ይገልጣል አለቀ በቃ እኔ አሁን እኔ ላይ ያለው ጸጋ ሮብ ጠብቆ አርብ ጠብቆ እሁድ ጠብቆ አድንም አሁን አድናል አሁን እናገራለሁ እግዚአብሔር አሁን ጸልይልኝ ብትለይለኝ ተረዳኛ አለ እግዚአብሔር ሰው እና ስለዚህ እግዚአብሔር ደግሞ ወይ እኔ በነገራችን ላይ እስካሁን ሰዎች በስልክ ያው ከውጭ አብዛኛው ከውጭ ዓለም ስለሆነ ከሀገር ውስጥም የደወሉልኝ ለኔን አገልግሎት ለመካፈል እንዲው በነፃ ነው ያገለግልኳቸው እንዲው በነፃ ከለምን በነፃ ነው የተቀበልኩት በነፃ አገልግልኳቸው
ياسو ودو تف عند هيت النزيع لشيء بقى كهجلك جل كيم بحالا نمسي تجأنكا لزيلي جي ترانسفورت إنكان لارجلة بيجي هذا ركول لا لشيء بقى عند زيلو فالقولوا مية رجل هنجي أنت أرجلي بلا تعب أدم أدى أنت ساو دابو مكجابات أب الزمن تنش فرط عايزه ولا تشيبر زي الشد من هاللبة النزيو بيصلي اللي تجابير اندي ردو ررتوت راسو تسمتوت متو إجزا زي تونم قصتهم كانوا كوي أنا تعب من ميل لغير بيون اللي تكويونكو أني بتعب ميجر مني يعني أني أقل جايوشن بتعب فتنيا إيشاشون بمنفس عالم ماله برنامج أشولا بطلع أي ساعة يدانو سهيد جين أي سوا ستنيا كهون إنداي متى وادني وشيء علو عند اللي جاون أني سمو متى كسالفة لقمزي كاني جاري زان كاني هيدا عندي كم بيشانو كاني جاري هيدا زاري أي سوا كذابير عالم كالونا برنامج أي متى مالكوت إندي سنو أسكروا الله زبالة جين زرقان كأسد عالم كونه إنداي متى كذابير عالم كونه متوز بني على الجلال كون يا وجهي تام سكرينو عالم التامي زانك كذا دقيم ميلا بيشايل إلى كنير كون هي سو كذابير عالم كونه أني باللو بات إنداي متى كون أهون مال متى سلزي لاني كونفيرميشن أجنوي مالتنا يا سو كذابير عالم أدلل مالتنا نا አስሩ ከተከስኳቸው አገልጋዮች መካከለ እግዚአብሔር ምልክት አሳያለው 2016 እንደገባ ብሎይ ነበር እንደገባ ምልክት የሆነ ምልክት አየሁኝ ማን ስሙን አላቀም የሆነ አገልጋይ ነው በአክሲደንት እንትን እኔ ያንን ኢንተርቪው ተደረኩት ናሴ 13 ነው ያ ክስተት ደግሞ የተከሰተው 2016 ለኔ ያ በቂ ነው ያ ሰው ታዋቂ ነው በታዋቂ ፓስተሮች ታዋቂ የ ካውንስል ማሪዮስ ያለክሱለት ነበር እኔ እንደዛ አይነት ምልክት ፈልጋለሁ ለምን እግዚአብሔር በኔ ላይ ፕሮግራም አላማ ካለው ምልክት አሳያለሁ ብሎኛል ምልክት አሳይቶኛል አሁንም እድል አላችሁ ብሎ የመመለስ አንድ ክስተት ልንገር አንድ አገልጋይ ከተከስማቸው ከተከስኩት መሃል አንድ አገልጋይ በኦሮምኛም ያገለግል ሰው ነው ማን ነው ሆለታ መጣ አገለገለ ማን ነው ዘውዱን መራ ይባላል ሁለታ የት ያየው ይሄን ከዛ በኋላ እኔ ዘውዱን የት ያየው ሲኦል ነው ገነት ያየው ሲኦል ላይውት ከእንትን ሚዲያ ላይ ያ ነገር ከተሰራጨ በኋላ ሁለታ መጥቶ አንድ ቦታ ላይ ያገለግላል በጣም የሚገርም እኔ በመንፈሳዊ እንትን ያሳደኳቸው ልጆች ደግሞ እዛው ውስጥ ነበሩ እንዴ አንተ ዛሬኮ አንተ እግዚአብሔር መልእክት ሰጥቶህ በሚዲያ የተናገርከው ሰው እዚህ መጥቶኮ ያገለገለ ነበር እና መድረክ ላይ ቆሞ አንድ ዘንድሮ የተነሳ ነብይ ይሄ ሰው ይሞታል አለ እና ሰዎች ደግሞ ከምትሞት ንሳ ገብተ ጸልይ ይያሉኝ ነው እኔ ደግሞ አልጸልይም ከሞትኩም ልሙት ይያልኩኝ ነው ብሎ እንትን ይላል እና እኔ አንድ ነጥብ ወሰርኩኝ ከዛ መካከል ያ መረጃ ራሱ ያ ኢንፎርሜሽን ራሱ በመገለጥ አለ እኔ ጋር እንዲመጣ ያደረገው እግዚአብሔር ነው ኦሬዲ ያ ሰው አሁንም መጠንቀቅ አለበት ማለት ነው ገብቷል እግዚአብሔር ነው እየተናገረ ያለው እግዚአብሔር ተመለስ የሚል አምላክ ነው ተመለስ ይላል ተመለስ ይላል እንቢ ካል ካሻፈረኝ ካል ያው የተገለጠ ነገር ነው ምንም ድብብቆሽ የለው ገብቷል ስለዚህ እግዚአብሔር ሰው እንደዛ ነው ሆነም የቀሩት አገልጋዮች ራሳቸውን ያቃሉ በእግዚአብሔር ፊት ንሳ ገብተው ጸልየው ከእግዚአብሔር ጋር ተስማምተው አገልግሎታቸው መቀጠል ቢቻል ቢቻል ወደ ሚዲያ ወጥተው ለምን እኔ አሁን ምንም ክብር የለኝም እኔ ክብር የለኝም ክብሬ እግዚአብሔር ነው እነሱ ምንም ክብር የላቸውም ክብራቸው እግዚአብሔር ነው ገብቷል ዝቅ ብሎ ከዚህ ፊት እንደውም ተንበርክከው ራሱ እየጸለየው አው በቃ እኔ ከዛሬ ጀምሮ እስተካከላለሁ ብሎ ንሳ ቢገቡ ክፋት የለውም ገብቷል እግዚአብሔርና እግዚአብሔር ይርዳቸው ደሞ እየጸለይኩላቸውም ነው እንደዛም ሆኖ ደሞ እኔ ወዳቸዋለሁ በጣም ጥሩ በጣም ጥሩ እንግዲህ ነብይ ወንድማገኝ አቤል እኔ ጥያቄዎችን ጨርሻለሁ ግን ይሄን ማንሳት ፈልጋለሁ ይሄ ነገር መናገር ሳልናገረው ማለፍ አልፈልግም የምትለው ነገር ካለ በመጨረሻ ላይ ማስተላለፍ መፈልገው መልእክት ምንድነው
በአዲስ አበባ ከተማ ላይ እግዚአብሔር አንድ ራይ አሳየ ትልቅ በቃ ምን ብልበለ የሚወረወር ዘንዶ አሳየኝና ይሄ ዘንዶ አይታል አይቻለው ይሄ ዘንዶ ደም ሊጠጣ ይወጣ ዘንዶ ነው አለ ደም ሊጠጣ ይወጣ ዘንዶ ነው እና ስትራቴጂው ዘርግቷል አለ ደም ሊጠጣ እና እግዚአብሔር ሆይ እኔ ልጆቼ ደም መፍሰስ በይብቃ አላልከኝም ወይ አሁንም ደሞ እንዴት ጣላት ደም ያፈሳል ብዬ ከእግዚአብሔር ጋር ይያወራው ይያለ በጣም የሚገርም የአዲስ አበባ ከተማ አየር ላይ ፈረሰኛ መላእክቶች ተዋጊዎች አሉ። እና ወደዚህ ስመጣ እየተገረምኩ ነው የመጣሁት። በጣም የሚገርም እኔ ጋር ቁጭ ብሎ የመጣ ሰው አለና 100 ጊዜ አልተመቸህም ታጋለ በልል ይለ እንዴ ለምንድን ነው እንደዚህ የሚለው ብዬ ለካ እኔ እያየዋቸው ያሉ መላእክቶች ያንን ልጅ ተሻርገውታል። እና ልጁ በቃ እንዲህ ሊሸከመኝ እንጂ ምንም አልቀረም ኮምፎርታብል አልነበረም። አዎ በቃ ልጁ ሊሸከመኝ ለኔ ተመችቶኛል እኮ ነኝ እንዴ ሰው ያገኛል ወይስ ምንድን ነው እንዴት እንዲህ ሊሆን ቻለ እስክገረም ድረስ ማለት ነው። በጣም ተንከባክቦ ነው የመጣውትና በአዲስ አበባ አየር ላይ መላእክቶች አይቻለው ያ ዘንዶ መላእክቶች ፈረሰኛ መላእክቶች በጦር ሲወጉት አይቻለው። ስለዚህ ሰላም አለ ማለት ነው አዲስ አበባ ውስጥ። አዎ አዲስ አበባ አየር ላይ በመንፈስ ዓለም አዲስ አበባን ከተማዋን የሚጠብቁ አሉ። እንደዛ ስል ሌሎች ከተሞች አይጠበቁም ማለት አይደለም ግን የአዲስ አበባ ነው ያሉት። ጌታ ኢየሱስ ይባረክ። አሜን እናመሰግናለን። ክብራት ተመልካቾቻችን እንግዲህ እኛ እንግዳ ፕሮግራም ውስጥ ካተሉት የነበረውን ይመስል ነበር ከነብይ ወንድማገኝ አቢል ጋር ያደረኩት ቆይታ እንግዲህ በስተጠናቀቀው አክብራይ እዚህ ድረስ ተገኝተ ይሄን ይመስለ ቆይታ ብራን ስላደረግን ከልብ አመሰግናለሁ። ፕሮግራሙን ወራናንተ አዛያች ያቀረብኩት እኔ ኤፍሬም ታጠቅ ነበርኩኝ። መልካም ጊዜ።